ሀገራዊ ምክክሮች ተቀባይነትና ታማኒነት ያላቸው እንዲሆኑ ከሚያስችላቸው ጉዳዮች መካከል አንዱ ምክክሮቹን የሚያመቻቸውና የሚመራው አካል ብቃትና ገለልተኝነት ነው ምክክሮቹን በብቃትና እንደዚሁም ደግሞ በገለልተኝነት ለመምራትና ለማሰባበር እንዲቻል ደግሞ ሀገራዊ ምክክር ኮሚሽን በአዋጅ እንዲቋቋም ተደርጓል በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን መቅደስ ጥላውን እዚህ ስቱዲዮ ተገኝታለች እንደምሉለሻል መቅደስ ጤና እንግዲህ እንደሚታወቀው የኮሚሽኑ አደረጃጀት በሂደት ላይ ነው የሚገኘው ና የኮሚሽኑ አደረጃጀት ተግባርና ሀላፊነቱን በተመለከተ እስኪ መረጃዎችን ስጭ አመሰግናለሁ ጤና ስጥልን ተመልካቾቻችን በአዋጅ ላይ ከጸደቀው የሀገራዊ የምክክር ኮሚሽኑ ተግባር ሀላፊነት እንዲሁም አደረጃጀቱ ምን ይመስላል የሚለውን በተመለከተ ተጨማሪ ሀሳቦችን እናነሳለን እንግዲህ የአካታች ሀገራዊ የምክክር ኮሚሽን ሲቋቋም በዚህ ሂደት ውስጥ ለምንድነው በኢትዮጵያ ሀገራዊ የምክክር ኮሚሽን እንዲቋቋም የተደረገበት ምክንያት ምንድነው ስንል እንግዲህ እንደ ሀገር መሰረታዊ በሆኑ የሀገራዊ ጉዳዮች ላይ በፖለቲከኛዎች በሀሳብ መሪዎች እንዲሁም በተለያዩ የህብረተሰብ ክፍሎች መካከል ልዩነቶች በመኖራቸው ይህንን ሰፊ ልዩነትና ለመግባባት ለማርገብ ና ለመፍታት ይቻል ዘንድ ነው እንግዲህ የህዝብ ምክክሮችን እንዲደረጉ የተወሰነው ማለት ነው ይህንን የህዝብ ምክክር እንዲያሳልጥ ደግሞ ሀገራዊ የብሔራዊ ሀገራዊ ምክክር ኮሚሽን እንዲቋቋም ተደርጓል ማለት ነው እንግዲህ ይህ የሀገራዊ የምክክር ኮሚሽን ሲቋቋም በኮሚሽን ደረጃ እንዲመራ የተደረገበት ምክንያትም አንድም የሚቋቋመው ኮሚሽን ተቀባይነት ያለው ተአማኒነት ያለው እንዲሁም ገለልተኛ እንዲሆን ገለልተኛ በሆነ አካል የሚመራ እንዲሆን ከመታሰቡ ጋር መነሻ በማድረግ የሚቋቋመው ኮሚሽን ተቀባይነት ተአማኒነት ያለው እና ገለልተኛ የሆነ ተቋምን ለማቋቋም ሲባል እንደዚህ ሀገራዊ የምክክር ኮሚሽን እንዲቋቋም ተደርጓል ማለት ነው ይህ ሀገራዊ የምክክር ኮሚሽን ተጠሪነቱ ለህዝብ ተወካዮች ምክር ቤት ይሆናል በአደረጃጀት ደረጃ ደግሞ ዋና ኮሚሽነር ይኖረዋል ምክትል ዋና ኮሚሽነር ይኖረዋል እንዲሁም ደግሞ ጽፈት ቤት ኮሚቴዎችና ሰራተኞች ይኖሩታል በአደረጃጀት ደረጃ ተጠሪነቱ ደግሞ ለህዝብ ተወካዮች ምክር ቤት ይሆናል ማለት ነው በኮሚሽነርነት ደረጃ 11 ኮሚሽነሮች ይኖሩታል ተብሎ ተጠቁሟል ማለት ነው በሌላ በኩል የስራ ዘመኑ ለሶስት ዓመታት ያክል እንዲሆን ነው በአዋጁ ላይ ተቀመጠው ሶስት ዓመታት የስራ ዘመን ይኖሩታል ነገር ግን አስፈላጊ ሆኖ ሲገኝ የኮሚሽኑ የስራ ዘመን በህዝብ ተወካዮች ምክር ቤት አማካኝነት ሊራዘም እንደሚችል በአዋጁ ላይ ተቀምጧል በሌላ በኩል ሶስት ዓመት ሲባል ይህ የኮሚሽኑ የስራ ዘመን የሚቆየው የሚቆጠረው በዚህ አዋጅ መሰረት የኮሚሽኑ ኮሚሽነሮች ከተሰየሙበት ጊዜ ጀምሮ ባለው ጊዜ ሶስት አመት ይሆናል ማለት ነው በሌላ በኩል የዚህ ኮሚሽን ተግባርና ሀላፊነት ምንድን ነው የሚለውን በአዋጁ ላይ ከተጠቀሱ ጉዳዮች መካከል ጥቂቶቹን እንመለከታለን አንደኛው ተግባሩ ኮሚቴዎችን ማቋቋም ነው እነዚህ ኮሚቴዎች በተለይ ምክክሮችን የሚያመቻቹ የሚያስፈጽሙና የተለያዩ ጥናቶችን የሚያካሂዱ እንዲሁም ምክር ሀሳቦችን የሚያመነጩ ኮሚቴዎችን የማቋቋም ሀላፊነትና ተግባር ለዚህ ሀገራዊ ምክክር ኮሚሽን ተሰጥቷል ማለት ነው በሌላ በኩል ሁለተኛው የባለሙያዎችን ቡድን ማቋቋም ነው የባለሙያዎች ቡድን በተለይ ምክር ሀሳቦችን የሚያመጣ ጥናቶችን የሚያመጣ የባለሙያዎችን ቡድን ያቋቁሟል ግብአትን ያሰባስባል ከግብአት ጋር ታይዘው ከዚህ በፊት በመንግስታዊም ሆነ መንግስታዊ ባልሆኑ ተቋማት የተደረጉ ሀገራዊ ምክክሮች ምን ጭብጥ ላይ የተደረጉ ምን ይዘቶችን አመጡ ምን ሂደቶችን አለፉ የሚለውን ጉዳይ በተመለከተ ግባቶችን ያሰባሰባል ጥናት ያደርጋል ጥናቱ ምንድ ነው በተለይም ደግሞ እንደ ሀገር በልሂቃን መካከል ሀገራዊ በሆኑ ጉዳዮች ላይ ያሉት ልዩነቶች ምንድናቸው የሚለውን በጥናት ያቀርባል ማለት ነው በሌላ በኩል ሌሎቹ ተግባርና ሀላፊነቶቹ መካከል ዋነኞች የሚጠቀሱት ስብሰባዎችን ማመቻቸት ነው እንግዲህ ሀገራዊ ምክክር ኮሚሽን ነው ምክክሮች ይካሄዳሉ ምክክር የሚደረግባቸውን ስብሰባዎች የማመቻቸት ሀላፊነት ተሰጥቶታል እነዚህ ስብሰባዎች በመላ ሀገሪቱ ከቀበሌ እስከ ጎጥ እስከ ባሉ ሂደቶች የሚወከሉ ማህበረሰቦችን መነሻ በማድረግ ስብሰባዎችን ያመቻቻል ተሳታፊዎችን ይለያል እነማን የማህበረሰቡን ሀሳብ ማንጸባረቅ ይችላሉ የሚለውን ከታችኛው ህብረተሰብ ጀምሮ ፖለቲከኞችን ሊህቃንን ምሁራንን ባካተተ መልኩ ተሳታፊዎችን የመለየት እንዲሁም የራሱን ሀሳብ የማያካትቱ አዋያዎችን የመምረጥ ሀላፊነቶች ተሰጥተውታል ማለት ነው እነጋ ያሉት መረጃዎች እነዚህ ናቸው አመሰግናለሁ አመሰግናለሁ መቅደስ